ዋይ ቢዩቲፉል ፒፕል እንዴት አላችሁ? እንኳን ወደ ቡና በሰላም መጣችሁ። ይቡና ነው። እኔ ደግሞ ሰላም ነኝ። ለዛሬ የማወራበት ሀሳብ የስሜት ብልሃት ወይም ደግሞ ስሜታችን መቆጣጠር። የስሜት ብልሃት ሲሆን በጣም ብዙ የተወራለት ሀሳብ ነው ብዬ ነው እና ዛሬ ስሜታችን መቆጣጠር። ስሜታችን መቆጣጠር ሲባል ግን ይሄ ስሜቱን ማስቀረጥ ወይም ስሜቱን መገደብ አይደለም። ምክንያቱም ቀጥታ ይገልጸዋል ብዬ አላስብም። ይሄ ስሜቱን መቆጣጠር ሚዛን እንደ መስራት ለሚሰማን ስሜት ማለት ነው እና የመጀመሪያው ነገር ሁላችንም እንደ ሰው በደንብ የማናውቀው ነገር ስሜታችን ነው ብዬ አስባለሁ። ከስሜትና ባህሪም ጋር ስለሆነ በጣም ብዙ ስራ የሚገናኘው በጣም ብዙ ጊዜ ነው የሚያስገርመኝ ነገር ስሜታችን የማንረዳበት ከተረዳንም በጣም ልምትድ በሆነ ቃላት ነው የምናስቀምጣቸው የሚሰማንን ስሜት እና ለዛሬ በተለይ ለመቀበል ከባድ የሆኑ አብሮ ቁጭ ለማለት የሚከብዱን ስሜቶች ይሰሙናል እና እንደዚህ አይነት ነገሮች ደግሞ አሁን ከቅርብ ጊዜ ወዲህ የስሜት ብልሃት በጣም ትልቅ ዋጋ የሚሰጠው ነገር ነው ብዬ አስባለሁ። ከስራ አንጻር፣ ከማህበራዊ ህይወታችን፣ ከራሳችን ጋር ባለን ህይወትን በምንም መንገድ እንለካው፣ ግን ከራሳችን ጋር ባለን ነገር እንኳን የስሜት ብልሃት በጣም ከብዙ ነገር አንጻር ብዙ ዋጋ ያለው ነገር ነው እና የስሜት ብልሃት ማለት መጀመሪያ የሚሰማንን ስሜት የማየት ድፍረት ነው ብዬ አስባለሁ። ከዛ ነው የሚጀምረው። ስለዚህ መጀመሪያ ሚዛን መስራት ነው እንዳልኩት፣ የሚመጣውን ስሜት እውቅና መስጠት። እውቅና መስጠት ማለት ግን ለምሳሌ ትሪገሮቻችን ናቸው አዳዲስ ስሜቶች ጋር የሚያስተዋውቁ ነው የብዙዎቻችን። ትሪገር ማለት ደግሞ ሰርተን ያልጨረስነውን ስራ ወይም መስራት ያለብን ነገር የሚያሳየን ነገር ነው እና እኔ አሁን ለምሳሌ በግሌ ሪያክት ባለማድረግ ነው የማምነው። ሪያክት ባለማድረግ ማለት አሉ አንዳንድ ነገሮች ቶሎ ሪያክሽን የሚፈልጉ ነገሮች፣ ግን እንደ ሰው በጣም ኢምፐልሲቭሊ የምንመልስላቸው ነገሮች ብዙ ጊዜ የሚያጸጽቱን ነገሮች ናቸው። ወይም ደግሞ በደመነፍስ ምላሽ እንድንሰጥ የሚያደርጉን ነገሮች በጣም ብዙ ጊዜ የሚያጸጽቱን ነገሮች ናቸው እና የሚፈጠሩ ስሜቶችን መጀመሪያ እውቅና ከመስጠትና ስሜቶችን ከማየት መጀመር። አንዳንዴ ስሜቶችን ስናያቸው በተለይ ምቾት የማይሰጥ ስሜት ከሆነ ይሄ ቅናት፣ ንዴት፣ አንዳንድ ሰዎች የማናውቃቸው ሰዎች ሶሻል ሚዲያ ላይ ሊሆን ይችላል፣ በሆነ ሰው ታሪክ ውስጥ የምናውቃቸው ሰዎች ሊሆኑ ይችላሉ፣ ግን የማናውቃቸውን ሰዎች ይሄ በጣም ከባድ የሆነ ጥላቻ፣ ከባድ የሆነ ፍርሃት እንዲሰማን የሚያደርጉ ሰዎች አጋጥሟቸው ያውቁም? እንደዚህ አይነት ሰዎች አክቹዋሊ ትሪገሮች ናቸው። ትሪገር ማለት ደግሞ ውስጣችን ያለውን ባህሪ የምናይበት ትልቅ መስታወት ነው የሚሆነው እና መጀመሪያ እነዛን እንዲመጡ መፍቀድ ወይም ደግሞ ሲመጡ ለማየት መሞከር። ሁሉም ስሜቶች ምቾት ይሰጣሉ ና ቬሊ ለዛ ይመስለኛል በጣም ብዙዎቻችን ከደስታ ጋር በጣም ኦብሰስድ ሆን ነው የግድ ጥሩ የሚባል ልቀበለው ቀላል የሆነ ስሜት ሊሰማኝ ይገባል ብለን የምናስበው። ሁለተኛው ነገር ደግሞ ከስሜቱ ጋር ቁጭ ማለት ልምድ ሲኖረን ሪፍሌክት የምናደርግበት ወይም ደግሞ ስሜቱን ከኛ የምናወጣበት ሲስተም እናገኛለን። ለምሳሌ በጣም ኤክስትሪም የሆነ ስሜት ሲሰማን እና ይሄ ስሜታችን የተቆጣጠረን ሲመስለን ቴራፒስት ጋር ልንሄድ እንችላለን። ወይም ደግሞ ስሜታችንን ፍሬም አድርገው ትልቅ ምስል ሊሰጡን ከሚችሉ ሰዎች ጋር ወይም ክላሪቲ ሊሰጡን ይችላሉ ብለን ከምናስባቸው ሰዎች ጋር እንሄዳለን። በጣም ትልቁ ቴራፒስት ለራሳችን ግን እኛ ነው የምንሆነው እና ከስሜቱ ጋር ቁጭ ስንል ሪፍሌክት የምናደርግበትን መንገድ እናገኛለን። ለምሳሌ ለእኔ በጣም ብዙ ጊዜ የምሰራልኝ በጣም ብዙ ቪዲዮዎች ላይ ሜንሽን አድርጌዋለሁ፣ መጽሐፍ ጆርናል ማድረግ ለእኔ በጣም ሴፍ ፕሌስ ነው። በቃ የሆነ ነገር ሲሰማኝ እዛ ስጽፈው ኢቨን ይሄ ራሳችንን ሲሰማን ጀጅ የምናደርገው ስሜት አላል ላይክ ምን ነክቶች ነው የምለውን ስሜት ራሱ ጆርናል ሳደርግ ነው የማገኘው። እና ብዙ ጊዜ ጆርናል ሴፍ ስፔስ ነው ያልኩት ራሴን እንኳን እንዳልገምት አድርጌ ነው የምጽፈው። ስለዚህ በመጣበት መንገድ መጀመሪያ መውጣት አለበት ስሜት። ከዛ ውጭ ግን ለምንድን ነው እንደዚህ አይነት ስሜት እኔ ላይ የሚመጣው? ለምንድን ነው ይሄኛው ስሜትም አለ ይሄኛው ስሜት ግን እኔ ላይ ጠንካራ የሆነ የሚባለውን ነገር እንድናደርግ ያደርገናል። እና ደግሞ ሪፍሌክት ባደረግን ቁጥር የመጀመሪያው ታውት አይደለም አፋችን ላይ የሚወጣው። ምክንያቱም እንደ ሰው ከመናገራችን በፊት ሁለቴም ሶስቴም ብናስብ ጥሩ ነው አይደለ? አንዳንዴ ዝም ብሎ የመጣውን ስሜት እናወጣዋለን። እና የብዙዎቻችን ስሜታችን የምናወጣበት መንገድ በሁለት ኤክስትሪም የተቀመጠ ነው። ኢደር ስሜታችን ንፍን አድርገን እንይዘው እና የሆነ ጊዜ ላይ ሰርፌስ ላይ ይወጣል። ምክንያቱም ስሜት ተያዘ ማለት ሶልቭ የተደረገ ማለት አይደለም፣ ወይም የተሰማንን ስሜት አልሰማነውም ማለት ራሱን ሶልቭ ያደርጋል ራሱን ይፈታል ማለት አይደለም። በጣም ብዙ ጊዜ አይታችሁ ከሆነ ቻይ የሚባሉ ሰዎች የሆነ ጊዜ ላይ ሲቆርጡ በቃ መጨረሻ ላይ ነው የሚደርሱት። ምክንያቱም መቻል የራሱ የሆነ ልምት አለው አይደለ? ስሜትም ይዘነው የሆነ ሰርፌስ ላይ ሲወጣ እኛ ሳንፈቅድለት ሲወጣ ቅድም እንዳልኩት ኢምፐልሲቭ የሆነ አክሽን ነው የሚወጣው፣ ወይም ደግሞ በደመ ነፍስ የምናወራ ነው የሚመስለው። እና ሪፍሌክት ስናደርግ ያን ባላንስ እናገኘዋለን ብዬ አስባለሁ።
ለምድን ይሄ ስሜት የተሰማኝ ከዚህ አንጻር ነው ይሄኛው ስሜት እኔ ላይ ጠንካራ ይሆኑ እንደዚህ ተብዬ ስላደኩም ሊሆን ይችላል ወይም እኔ ከመሸጠው ቫልዩ አንጻር እንደዚህ ስለሆነ ሊሆን ይችላል ከዛ ባለፈ ደግሞ ያስቀመጥኩት ቫልዩ ወይም ደግሞ ያስቀመጥኩት ባውንደሪ ልክ አይደለም ወይም ደግሞ ያልተሟላ የሆነ ኒድ አለኝ ብዬ ስለማስብ ነው ማለት ነው የሚባለው ነገር በጣም ብዙ ጊዜ እኛ ላይ እንድናገኝ ያደርገናል እና ሪፍሌክት የምናደርግበትን ሲስተም ለማግኘት የብዙዎቻችን ይለያል ለምሳሌ እኔ አይ ኖ ሳም ፒፕል መጽሐፍ በየትኛውም መንገድ የማይሰራላቸው ሰዎች አውቃለሁ የግድ በቃል መውጣት አለበት ስሜቱ ለእኔ በደንብ አምፓክ እንዳደርገው ስቶሪን ብለው የሚያስቡ ሰዎች አሉ የእኛም መንገድ እንድናገኝ ያደርገናል ከዛ ባለፈ ግን ሪአክሽን የማያስፈልጋቸውን ነገሮች እንድናቅ ያደርገናል በጣም በጣም ትልቁ ብዬ የማስበው ሪአክሽን የማያስፈልጋቸው ነገሮች ምክንያቱም ስሜትን መቆጣጠር ቅድም እንዳልኩት በስራ በጣም የሚያገለግለን ነገር ነው በማህበራዊ ህይወት በጣም የሚያገለግለን ነገር ነው እንደ ሰው ግን ቢውልድ የምናደርጋቸውን ስቶሪዎች በደንብ እንድናየው ያደርጋል እና ለምሳሌ በተለይ አሁን ባለንበት የሶሻል ሚዲያ ዘመን ማለት ነው ሁሉም ሰው ስለኛ የሆነ ኤክስፔክቴሽን የሆነ አመለካከት አለው እንድንሆን እንድናደርገው ራሳችን ፕሬዘንት እንድናደርግ ልንሆን የሚገባበት የሆነ ፎርማሊቲ ይኖራል በሁሉም ሰው አይምሮ ውስጥ ማለት ነው እና እንደዚህ አይነት ነገሮች ሲመጡ እኛ የምናስበውን ቀለም ላይክ ና እዚህ ጋር ነው ያለሁት ወይም ደግሞ ለዚህ ቻንስም ለዚህም ክፍት ለመሆን የሆነ ስፔሻል ሊንክ ብሎ ለማሰብ በጣም ትልቅ መንገድ ይከፍትልናል እና ሪአክሽን የማያስፈልጋቸው ነገሮች በህይወታችን ምንድናቸው? ለምሳሌ በጣም ብዙ የሚያስጨንቁን ነገሮች ይኖራሉ ግን ልንጨንቅላቸው የማይገቡ ነገሮች ደግሞ በጣም ብዙ ናቸው። በተመሳሳይ ሁኔታ ስሜታችን የሚነኩ ስሜታችን የሚጎዱ በጣም ብዙ ነገሮች ሊፈጠሩ ይችላሉ ግን ለሁሉም ሪአክሽን ያስፈልጋቸዋል ወይ? ምክንያቱም እኔ ይሄ ሞር ነጭና ጥቁር የሆነ ሚክስድ የሆነ ፊሊንግ ነው ያለኝ ይሄ ሪአክት ስለማደርግ ነገሮች ላይ ምክንያቱም አንዳንዴ ምን ላይ እንደቆምን ወይ የኛን ስታንድ ለማሳየት ሪአክሽን ያስፈልጋል አይደለ በሌላ ጊዜ ግን የሰዎችን ኢነርጂ ማች ባደረግን ቁጥር በዛ ኢነርጂ ኢንቮልቭ እናደርጋለን ለምሳሌ መልሼ መጥፎ ነገር አልተናገርኩም ማለት መጥፎ ነገር የምናገር አቅም የለኝም ማለት አይደለም መልሼ አልጮኩም ማለት የመጮህ አቅም የለኝም ማለት አይደለም እንዲያውም በጣም ብዙዎቻችን በቀላሉ ማድረግ የምንችለው ነገር መጮህ ነው ብዬ አስባለሁ ቶሎ ሪአክት ማድረግ ወይም ለነገሩ ቶሎ ምላሽ መስጠት ግን ለነገሩ ቶሎ ምላሽ ተሰጠው ማለት ትክክለኛ ምላሽ ነው ላይሆን ይችላል ስለዚህ ዝም ማለት የሚገባንን ጊዜ ማወቅ በተለይ ደግሞ ሪአክሽን የማያስፈልጋቸውን ነገሮች ለምሳሌ አንዳንድ ሰዎች በደንብ ቀምረው አውጥተው አውርደው ይሄ ነገር ሰላምን ይጎዳታል ብለው ከተናገሩ ለምን ለእንደዚህ አይነት ነገር ሪአክት አደርጋለሁ ስሜቴን አይጎዳውም ማለት አልችልም ቢካዝ እንደ ሰው ዋይድ የተደረግ ነው ኢሞሽናሊ ከነገሮች ጋር ኮኔክት እንድናደርግ ነው በስሜት ከነገሮች ጋር ኮኔክት እንድናደርግ ነው ስለዚህ ከሆነ ነገር ጋር በስሜት ኮኔክት አለማድረጌ ከሰውነት መውጣት ነው ብዬ አስባለሁ ለእኛም በጣም ፖሲብል ነው ብዬ አላስብም ግን ሁለቱን ማኔጅ ለማድረግ ይሄ ቲንኪንግ ኤንድ ፊሊንግ ብሬናችን ቲንኪንግ ኤንድ ፊሊንግ ብሬናችንን ወይም በስሜት ከነገሮች ጋር ኮኔክት የሚያደርገውንና በምክንያታዊነት ደግሞ ከነገሮች ጋር ኮኔክት የሚያደርግ ማንነት ሁላችንም አለን ለምሳሌ በጣም ብዙ ነገሮችን ስናደርግ በምክንያት ላናደርጋቸው እንችላለን 80% ነገሮቻችን በስሜት ዋይድ የተደረጉ ናቸው ወይም ከስሜት አንጻር የምንወስናቸው ተብሎ ይታሰባል አይደል በጣም ብዙ ነገሮችም ስኬት የሚያገኙት ሰዎች በጣም ብዙዎቻችን በስሜት እንጌጅ ስለምናደርግ ነው ግን የሆነ ነገር ተሰማኝ ማለት ሪአክት ማድረግ አለብኝ ማለት አይደለም በተለይ ደግሞ ከሰዎች ጋር ባለን ግንኙነት እኔ አይስት ቢ ሁሉም ነገር ኮንፍሮንት መደረግ አለበት ብዬ ማሰብ ሰው የሆነ ነገር ከመጣ ቶሎ መልስ መስጠት አለበት ብዬ ማሰብ ሰብሰውኝና ብዙ ጊዜ እኔን ሲጎዳኝ ነው ማገኘው ሲጎዳኝ ማለት የመጀመሪያው ነገር በጣም ተናደን ስናወራ የተሰማን ትክክለኛ ፊሊንግ እናጣዋለን ወይም ደግሞ ዩ ኖ ኦቨር ሪአክት ልናደርግ እንችላለን ወይም ደግሞ የሚገባውን ያህል ላንገልጾ እንችላለን ምክንያቱም ስሜቱን እየተናገርነው ያዳመጥነው ያለነው ስለዚህ ቁጭ ብሎ ሪፍሌክት ማድረግ ወይም ለነገሮች ቶሎ ሪአክት አለማድረግ አክቹሊ የተፈጠረው ነገር እንድናው ያደርገናል ምንድነው የተፈጠረው አክቹሊ ምክንያቱም አንዳንድ ነገሮች የሆነ ስሜት ስለነኩ ብቻ ነው ቶሎ መልስ የምንሰጠው እንጂ የሚገባውን ያህል ጊዜ ሰጥተን አይተነው ምንድነው የሚባለው ነገር አላየ ነው በጣም ብዙ ነገሮች ማኑዋል ያላቸው በተለይ ከስሜት ጋር ተያይዞ እኔ ውስጥ ገብቶ የሆነ ነገር ክሬት የሚያደርጉ ነገሮች ብዙ ማኑዋል ያላቸው ግን እንደ አንድ ኦቨር ቲንከር ልል ነበርና ራሴን ከዛ ሐሳብ ጋር አይደንቲፋይ ማድረግ ፌር አይደለም በደንብ ግድብ ያደርገኛል ሶ አገሩም አይም ኦቨርቲንከር ግን ማሰብ አልፈልግም ኦቨርቲንከሪንግ ቢይ ማሰብ አልፈልግም ግን አይ ዱ ኦቨርቲንክ በጣም ብዙ ነገሮችን ሰው እንደዛ አይነት ሰዎች በተለይ ከሆናችሁ ነገሮችን በጣም ከሚገባቸው በላይ የምታስቡ ከሆነ
ጭንቅላታችን ድራማ ኩይ ነው። በጣም ብዙ ነገሮችን ነው የሚያመርተው። ከዚህ አንጻር ትናንት ከሆነ አንጻር ነገ ሊሆን ከሚችለው አንጻር የዛሬ 2 አመት ያለው ፖሲቢሊቲ ምን ይመስላል ከሚለው ነገር አንጻር በጣም ነው የምናየውና ሪአክት አለማድረጋችን እዛ ቦታ ላይ ቁጭ ብለን በጣም እንድናዳምጥ ያደርገናል። ግን ከሚገባው በላይ ደግሞ ጊዜ የምንሰጠው ከሆነ ኦቨርቲንከር ልንሆን እንችላለንና ከሁለቱም መሃል ያለው ባላንስ እጽ የሚገባው ሰዓት ምን ጋር ነው? እንዴት ነው መውጣት ያለበት? ፕራክቲስ አድርገዋለሁ ወይ? ከዛ አንጻር ሪአክትስ እናደርግ ሰውነታችን የሚናገርበት በጣም ብዙ መንገድ አለ። የመጀመሪያው ትንፋሻችን ነው። በተለይ እኔ ራሴ ላይ በጣም ነው የማደርገው ነገር ድምጼ ሙሉ ለሙሉ ኦልሞስት ሙሉ ለሙሉ ማለት ይቻላል ሙሉ ስሜቴ ነው ሰርፌስ ላይ የሚያወጣው። ትንሽ ስሜቴ ልክ ካልሆነ ድምጼ ላይ ነው የማውቀው። ይሄ በደንብ የሚያሳጣ ድምጽ ነው ያለኝ። ስለዚህ ድምጼ ነው ቶሎ የማየው። ማይግድ ቶሎ ቫይብሬት ያደርጋል የሆነ ነገር ከነካኝ ውስጤ፣ ወይም ደግሞ ነገሩን ያየሁበት መንገድ ልክ ካልሆነ። ቢካዝ ለምሳሌ በካውንስሊንግ ሂደት ውስጥ የመጀመሪያው ትልቁ ስራ እዝ ችግሩ ችግር ተብሎ የተቀበል ነው ወይም የኛ ፐርሰፕሽን ኦፍ ፕሮብለም የምርም ችግር ነው ወይ የሚባለው ነገር ማጣራት ነው፣ ችግሩን ከመፍታታችን በፊት ማለት ነው። እና ስሜትም እንደዛ ነው። የሆነ ስሜት እኛ ውስጥ ትሪገር ሲደረግ ያን ያህል ክብደት አለው ወይስ እኔ ያየሁበት መንገድ ነው የሚባለው ነገር በደንብ ስትሬስ አድርገን እንድናየው ያደርገናል ማለት ነው። ሌላኛው ነገር ደግሞ በጣም ስሜታዊ ስንሆን ሌላ በጣም ብዙ ጊዜ ሜንሽን የማደርገው ነገር ስሜታዊ ሰው ነኝ ነው አይደለ? አክቹዋሊ በጣም ኢሞሽናል የሆንኩ ሰው ኢሞሽናል የሆንኩ ሰው ማለት ግን ይሄ ስሜቴን የመቆጣጠር አቅም የለኝ ማለት አይደለም። ኢሞሽናል የሆንኩ ሰው ማለት ከነገሮች ጋር ዲፕሊ እንዲሰማኝ ይፈልጋሉ። ዲፕሊም አሁንም እንትን ይመስላል ይሄ ኦኬ አምናዳ ዲፕ ቃል እየፈለግኩለት ነው መሀል ላይ እንደ ቀልድ የሚጠቀመው አክቹዋሊ ስሜታዊ ሰው ነኝ ነው እንደ ቀልድ የሚጠቀመው። ግን ነገሮችን ዲፕሊ በስሜት እንዲሰሙኝ ስለምፈቅድ ሀዘንም ደስታም በደንብ እንዲሰማኝ ነው የማደርገው። እና እንዲህ የምናደርግ ከሆነ አንዳንዴ ጭንቅላታችን እንዳይገባ እናደርገዋለን። ሁሉንም ነገር በስሜት ልንወስን እንችላለን። እና ስሜታችንን የሆነ ቦታ ላይ ያስቀምጠን የምር ምክንያታዊ በሆነ መንገድ ወይም ምክንያታዊ በሆነ አእምሯችን ልንመራ የሚገባበትን ጊዜ ማወቅ በጣም ትልቅ ነገር ነው ብዬ አስባለሁ። ምክንያቱም ይኖ ስላልተሰማኝ ዛሬ ተነስቼ ስራ አልሰራም፣ ስላልተሰማኝ ዛሬ የሆነ ነገር አደርጋለሁ፣ ስላልተሰማኝ ዛሬ ብለን ሁሉንም ነገር በስሜት ጋይድ ልናደርግ አይገባም አይደል? ሳምታይምስ ስሜታችን ና ታይም አሁን አይደለም ልሰማ የሚገባ አሁን አይደለም ስሜቴን የምሰማበት ጊዜ ብለን ገደብ የምንሰጥበት ጊዜ ያስፈልገናል። ስፔሻሊ ደግሞ እንደኔ ሶኮናች በጣም ስሜታችሁ ኢሞሽናችሁ በደንብ ጋይድ የሚያደርጋችሁ ሰዎች ከሆናችሁ እንደኔ አንዳንዴ ምክንያታዊ ጭንቅላታችን የሚገባበትን ወይም ምክንያታዊ አመለካከታችን የሚገባበትን ጊዜ ማወቅ ከብዙ ነገር ነው የሚያድነን። አጌን ሶሻል ሚዲያ ዘመን ላይ ለብዙ ሰው ኤክስፖዝድ ሆንን፣ ለመገመትም ለመታየትም በጣም ኤክስፖዝድ ነን። ስህተት ስንሰራ ለረጅም ጊዜ መቆየት አቅም አለው። ስለዚህ እንደዚህ አይነት ነገሮች ጭንቅላታችን የሚነግረንን ነገር በተለይ ደግሞ የሚሰሙንን ስሜቶች ሁሌ ልናምናቸው ይገባል ብዬ አላስብም። ቢካዝ በጣም ሲዝናል የሆኑ ኢሞሽኖች ይመጣሉ፣ ግን እድሜያችንም ሙሉ ሊከተለን የሚችል ውሳኔ ደግሞ የሚያስወስኑ ነገሮች አሉና በተለይ ለመስማት የሚከብዱን ራሳችን ለማዳመጥ የሚከብዱን ኢሞሽኖች ሲሆኑ ጥላቻ፣ ቂም እኛን ኮንሱም የሚያደርጉን የትኛውም ሰው እነዚህን ስሜቶች ውስጣችን እንዲፈጠር ያደርግ፣ ግን በጣም የሚያጠቁት እኛ ነው የሚሰማንን ሰዎች እንደዚህ አይነት ስሜቶች። እና አንዳንዴ ስሜታችን ገደብ ሰጥተ ነው ምክንያታዊ በሆነ አይምሯችን የሆነ ማድረግ ያለብን ነገር ካለ እንደዚህ አይነት ሚዛን ለመስራት ስሜታችን መቆጣጠር በደንብ ነው ብዙ በሮችን የሚከፍተው። በጣም እንደ ሰው ብዙ ነገሮችን ለማየት ይረዳናል ብዬ አስባለሁ። እኔ በጣም ብዙ ነገር ረድቶኛል። አክሽኔ አንዳንድ ነገሮችን አንድ ሁለት ቀን አልፎ ሳስባችሁ እንደዛ ነበር፣ ግን ለምንድን ነው እዛ ቦታ ላይ ወይም እዛ ቀን ላይ የተለየ ስሜት የመፍጠር አቅም የነበረው ብዬ ሳስብ እኔ የነበርኩበት ስቴት ነው ለካ እንጂ ነገሩ ወይም የተፈጠረው ነገር ያን ያህል ክብደት ኖሮት ላይሆን ይችላል። እና አንዳንዴ ስሜታችንን የሆነ ገደብ ሰጥተን ምክንያታዊ በሆነ አእምሯችን ማሰብና መወሰን ካለብን እዛ ቦታ ላይ ለመገኘት ትልቅ ሚዛን መስራት ይችላል ማለት ነው። ሌላኛው ነገር በተመሳሳይ ሁኔታ አቅም ያላቸውን ነገሮች መለየት። አቅም ያላቸውን ነገሮች መለየት ማለት ለምሳሌ ከስሜት አንጻር አንዳንድ ነገር ያናደኛል፣ ግን ልናደድለት የሚገባ ነገር ነው ያን ያህል አቅም አለው የተፈጠረው ነገር የሚባለው ነገር የግል ውሳኔ ነው። ለምሳሌ ደስታ የግል ውሳኔ ነው።
መከፋት የግል ውሳኔ ሊሆንም ላይሆንም ይችላል። አንዳንድ በጣም ከባድ የሆኑ ትሪገሮች ይኖራሉ። ይሄ የማንቋቋማቸው በቃ እዛ ቦታ ላይ የሚያስቀምጡ ነገሮች ትናንት ከነበረን ኤክስፒሪየንስ አንጻር ሊሆን ይችላል፣ ወይም ድርጊቱን ካደረጉት ሰዎች አንጻር ብቻ። በየትኛውም ስቶሪ እዛ ነገር ላይ ሪሌት እናደርግ፣ ግን አንዳንድ ስሜቶች የምር ከኛ በላይ በጣም ስልጣን ያላቸው ሊመስለን ይችላል። እና እዛ ቦታ ላይ ቆም ብሎ ማሰብ ይሄ ነገር ግን ላይክ አሁን እኔ በምሰጠው ሪያክሽን አንጻር አቅም አለው የሚባለው ነገር ቢከስ ልንጨነቅላቸውና ሊያስጨንቁን የሚገቡ ነገሮች በጣም የተለያዩ ነገሮች ናቸው። ዓለም ላይ በጣም ብዙ ነገር ይፈጠራል። በአካባቢያችን በጣም ብዙ ነገር ይፈጠራል። ከባቢ አየራችን እኛን የመስራት አቅም አለው። በተመሳሳይ ሁኔታ እንደ ሰው ግን ከከባቢ አየራችን ወይም ደግሞ እኛን ከከበበን በጣም ብዙ ሁኔታዎች በላይ የመሆን አቅም አለን። እንደዚህ አይነት ነገሮችን የምናየው ግን ውሳኔያችንን ማየት ስንጀምር ነው። ሪሊ ይሄ ነገር ያናድዳል፣ ግን ልናደድለት ይገባል ወይ? ለምሳሌ በጣም ብዙ ሴቶች ሪሌት እናደርግበታለን ብዬ የማስበው ከቤት ወደ ስራ፣ ከቤት ወደ ትምህርት ቤት፣ ከቤት ወደ የትም ቦታ እንውጣ ብቻ ግን አንድ አስር ስም ሳንሰማ አንገባም አይደለ? እንደዚህ አይነት ሰዎች ከምን አንጻር እንደሚናገሩኝ ሂሳብ አውጥቼ አውርጄ የመረዳት ትግስቱ በሌለኝ ቀን ቶሎ በቃ ይሄ ልናደድለት የሚገባ ነገር አይደለም ብዬ መወሰን ስጀምር ጭንቅላቴ ወደ ሌላ ነገር ኢነርጂውን በደንብ ቻናል እንዳደርገው ይረዳኛል። እና ንዴት በደንብ ቻናል መደረግ የሚችል ኤነርጂ ነው። በጣም ንዴት እየተሰማን ከሆነ ስፔሻሊ እንደዚህ አይነት ስሜቶችን የሚፈጥሩ ሰዎች እኛ ህይወት ላይ ያን ያህል በጣም ብዙ አቅም የሌላቸው ሰዎች ከሆኑ የሚሰማንን ስሜት ቻናል ማድረግ፣ ቻናል የምናደርገው ግን መጀመሪያ መወሰን ስንችል ነው። ይሄ ነገር አክቹሊ ያናድዳል እንጂ እኔ ላይ ይሄን ያህል ትልቅ ስሜት የመፍጠር አቅም የለውም፣ የውሳኔ ነገር ነው። እና እሱን በደንብ መወሰን እንችላለን። በተለይ ደግሞ ይሄ በተረባ ምናምን ስም ብዙ የሚነገረን ነገር ይኖራል አለ። በአካባቢያችን እንደዚህ አይነት ሰዎች አሉ፣ እንደ ቀልድ አስመስለው በጣም አጥንት የሚሰብር ነገር የሚናገሩ በጣም እንደ ተረብ ሆኖ በጓደኛ መካከል ሊደረግ የማይገቡ እንደ ሶስተኛ ሰው ስናያቸው በጣም የሚያስደነግጡ ኮንቨርሴሽኖችን እናያለን አይደለ? እንደዛ የሚደረግ በተለይ ደጋግሞ የሚነገረን ነገር ካለ እኛንን መወሰን ያለብን፣ ምክንያቱም ከኛ ውጭ ያለው ዓለም አቅም ይኖረዋል እኛ ውስጥ በጣም ብዙ አይነት ተጽዕኖ ለመፍጠር፣ ግን ውስጤ ገብቶ ምን አይነት ትርጉም ሊሰጥ ይገባዋል የእኔ ስልጣን ነው የሚሆነው። እና እንደዚህ አይነት ነገሮች ደግሞ ነገሮችን ከማየት እውቅና ከመስጠት እንዲፈጠሩ ከመፍቀድ እና ከዛ ደግሞ ሪፍሌክት አድርጎ ስማቸውን መስጠትና ለመስጠት የሚባለው ነገር ትልቅ ውሳኔ ነው፣ የግል ውሳኔያችን ነው የሚሆነው። ሌላኛው ነገር እኔ በጣም መለማመድ ያለብኝ አክቹዋሊ በጣም ብዙ ጊዜ አደርገዋለሁ ግን ኢንቴንሽናል አላደርገውም፣ ዝምታ ሪያክት አለማድረግ። ለምሳሌ ዝምታ ይመስላል ግን ዝምታ ላይክ ይሄ ሰው ምን እያሰበ ነው ምን እያሰበች ነው የሚባሉ ሰዎች አሉ አይደለ? እኔ እንኳን እንደዛ የሚባል ሰው አይደለሁም። ኤቭሪዴ የመወስነው ነገር ፍሪ በጣም ሶፊስቲኬትድ የሆነች ሰው ምን እያሰበች ነው ች ልጅ ና መባል ነው የምፈልገው፣ ግን ይሉ አይተዋክ። ስለዚህ እንደዛ ልባል አልችልም፣ ግን በጣም አስፈላጊ በሚባልበት ጊዜ አንዳንዴ ከመናገር ዝምታ በጣም ትልቅ ፓወር የሚሰጠን ጊዜ ይኖራል አይደለ? በተለይ ደግሞ ይሄ ቶሎ ኢምፐልሲቪሊ ነገሮችን የምንወስን በደመ ነብስ ለነገሮች ምላሽ የምንሰጥ አይነት ሰዎች ከሆንን ይሄ ግልፍተኛ ከሆንን ዝምታ ቢገባም እንኳን ላይክ መናገር ቢገባንም ዝምታ በጣም ትልቅ ፓወር ሊሰጠን ይችላል። እና በደንብ ሌላኛው ስሜታችን ለመቆጣጠር ዝምታ ከራሳችን ጋር እንድናወራ ያደርገናል። አንዳንዴ ምናልባት በጣም ኔጌቲቭ የሆነ ሳይድ ኢፌክት ይኖረዋል። ቢካዝ ዝምታ ማለት በጣም ብዙ ሰው ስሜቱን ለራሱ መያዝ ይመስለው እና ስሜታቸውን ለራሳቸው ይዘውት፣ ስሜት ደግሞ እኛን ኮንሱም የማድረግ አቅም አለው። በጣም ይሄ ብልት የማድረግ አቅም አለው። በተለይ አሁን ከሜንታል ሄልዝ ጋር ተያይዞ በጣም ብዙዎች እስከ ዛሬ የተነበራችሁ በሚባል ሁኔታ በጣም ኤክስትሪም ከደረሰ በኋላ የሚመጡት ዝምታ እነሱ እንዲበላቸው ስለሚፈቅዱ ነው። ዝምታ ግን ነገሩን የምናይበትን ክፍተት እንዲሰጠን አይነት ዝምታ ማለት ነው። ላይክ ምንድን ነው እየተፈጠረ ያሉ የሚባለውን ነገር ለማየት እና አፍ ዝም ሲል ደግሞ ጭንቅላት በጣም ትልቅ ስራ ላይ የመሆን እድል ስላለው ዝምታ ፓወር የሚሆንበትን ጊዜያችንን ማወቅ። ምክንያቱም ዝምታ በሌላኛው በጣም ከባዱ መንገድ ሰዎች ሚስትሬት እንዲያደርጉ ሊያደርግ ይችላል። ምክንያቱም የሆነ ሰው ምኑ ጋር እንደቆመ የማይነግረን ከሆነ ከምን አንጻር ትሪት ማድረግ እንዳለብን ላናቅ እንችላለን። ሚስትሬት እንድንደረግ ወይም ከሚገባን በታች ትሪት እንድንደረግ ሊያደርገን ይችላል። ግን በተመሳሳይ ሁኔታ ነገሮችን የምናጤንበት ጊዜ የምናገኘው በዝምታ ነው። ምናልባት ዝምታ የሚባለውን በጥሞና ልተካውና የጥሞና ጊዜ ኢቨን በኮንቨርሴሽን መሀል ከሰዎች ጋር ባለን በንግግር መሀል ትንሽ የሚባል የጥሞና ጊዜ መውሰድ፣ እንደዚህ አይነት ልምምዶችን ለመውሰድ ደግሞ ነገሩን ኮንትሮል ላለማድረግ መሞከር። ቅድም እንዳልኩት ኮንትሮል ማድረግ ሲባል ይሄ መያዝ አይደለም፣ ማኔጅ ማድረግ ነው። የሚሰማኝን ስሜት ማኔጅ ማድረግ። ለምሳሌ ንዴት እየተሰማኝ ነው፣ ኢትስ ኦኬ
ሰው ነኝ፣ ቅናት እየተሰማኝ ነው፣ ሰው ከይ ሰው ነኝ። ስለዚህ ራሳችን መፍቀድ የሚሰማንን ስሜት አይኖ በጣም ጥሩ ስሜት ላይ መሰል ይችላል፣ አይኖ ላይገባኝ ይችላል፣ ግን ስሜቱ መፈጠር አለ በተፈጥሮ አለ ኦኬ ልስማው የሚባለውን ነገር ማድረግ። ከዛ ውጪ በደንብ እንደዚህ አይነት ነገሮች ውስጣችን ዳይሬክሽን እንዲሰጡ ነው ማቅጣጫ እንዲወስንልን የምናደርገው ሰውነታችን በመስማት ነው። በጣም ብዙ ነገሮች ከሰውነት አንጻር የሚተረጎሙ ናቸው። ብዙ ጊዜ ግን ኮመንሊ ስሜታችንን ማኔጅ እንድናደርግ የሚመከረው ነገር ብሬቲንግ ሲስተማችን ወይም የትንፋሽ ልምምዳችን ማየት ነው። ቅድም እንዳልኩት ለእኔ ቶሎ የሆነ ነገር የሚነግረኝ ድምጼ ነው። ላይክ እኔን ራሱ አንዳንዴ ያስደነግጠኛል በዚህ ደረጃ እንዲሰማኝ የምለውን ነገር እና ብሪዲንጋችን በደንብ ማየት መቆጣጠር ካልቻልን በተቻለ አቅም የትንፋሽ ልምምድ ማድረግ እዛ ሆነን የትን ቦታ ማድረግ የምንችለው ነገር የትንፋሽ ልምምድ ነው የሚሆነው እና ስሜትን መቆጣጠር እዛ አክቹሊ በጣም በጣም የሆነ ነገር እንደ ባህሪ እንደ ስኪል በደንብ ብዙዎቻችን ማሳደግ የምንችለው እንደ ሰው ደግሞ በነፃ ያገኘነው ነገር ነው ብዬ አስባለሁ። ስሜቶች እንዲሰሙ መፍቀድ ኢዝ ቬሪ ጉድ ቲንግ፣ ግን ስሜቶች እንዲቆጣጠሩን ስናደርግ የሚሰማን ስሜት በጣም ብዙ ውሳኔዎችን የመወሰን አቅም እስኪኖረው ድረስ መልቀቅ ደግሞ ብዙ ነገሮችን ሊያሳጣን ይችላል እና አይ ሆፕ ዛሬ ባወራሁበት ነገር የሆነ ነገር አግኝታችሁበታል ብዬ አስባለሁ። እስካሁን አደመጣችሁኝ እጅግ አድርጌ አመሰግናለሁ። ሰብስክራይብ ማድረግ፣ ኮሜንት ማድረግ እና ሼር ማድረግ አትርሱ። ዊ ላቭ ዩ። በራሳችሁ ቀለም ድምቅ በሉልኝ። ቀጣይ ቪዲዮ እስኪ